የማህፀን በር ካንሰር በሽታ በኢትዮጵያ በአመት 7400 በላይ ሴቶችን በማጥቃት ከ5300 በላይ የሚሆኑትን ህይወት እንደሚነጥቅ የጤና ሚኒስቴር አስታውቋል በሽታው በሀገሪቱ ከጡት ካንሰር በመቀጠል የበርካታ ሴቶች ሞት ምክንያት ነው የሚለው ሚኒስቴር መስሪያ ቤቱ ከትላንት የካቲት 25 2016 ዓ ም ጀምሮ እስከ መጪው የካቲት 29 2016 ዓ ም ድረስ በሁሉም የሀገሪቱ አካባቢዎች የሚሰጥ የማህፀን በር ካንሰር ክትባት ማስጀመሩን ገልጿል የክትባት ዘመቻውን በተመለከተ ለመገናኛ ብዙሀን መግለጫ የሰጡት የጤና ሚኒስተሯ ዶክተር መቅደስ ዳባ ክትባቱ እድሜያቸው 14 ዓመት ለሚሆኑ ሴት ልጆች የሚሰጥ ነው ብለዋል እድሜያቸው 14 ዓመት የሞላቸውን በአሁኑ ወደ 15 ለሚሆኑ ሴቶች የማጸንበር ካንሰር በሽታ ክትባቶችን ለማድረግ በትምህርት ቤቶች በጤና ተቋማት ጊዜያዊ የክትባት መስጫ ጣቢያዎች ውስጥ የምንሰጥ ይሆናል የክትባት ዘመቻ በሀገር አቀፍ ደረጃ እንግዲህ ከዛሬ ከየካቲት 25 ጀምሮ የሚካሄድ ይሆናል ስለሆነም እንግዲህ ላተጋባበሩ ስኬታማነት የሁላችንን ምርብርብ የሚፈልግ ሲሆን በተለይም ደግሞ በሃይማኖት አባቶች የጎሳ መሪዎች የአካባቢ ሽማግሌዎች የማህበረሰቡ ደግሞ አካባቢው ያሉ ማህበረሰብ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት በዚህም ደግሞ በተለይ የክትባቱ ቁልፍ አጋር የሆኑት መምህራኖች ትምህርት ቤት ውስጥ ያሉ ማህበረሰቦች በሙሉ እንደተለመደ ድጋፍና ትብብራችሁ እንዲደረግ በዚሁ አጋጣሚ ጥሬን አቀርባለሁኝ እንዲሁም ደግሞ ወላጆች እና አሳዳጊዎች 14 አመት የሞናቸው ሴት ልጆች ካሉ የማጸንበር ቅድመ ካንሰር ክትባቱ እንዲወስዱ በማድረግ ሀላፊነታችሁን እንድትወጡ በዚህ አጋጣሚ ጥሬን እንደገና አስተላልፋለሁኝ ክትባቱ በትምህርት ቤቶችና በጊዜያዊ የክትባት መስጫ ቦታዎች ይሰጣል ያሉት ሚኒስትሯ የጸጥታ ችግር ባለባቸው የሀገሪቱ አካባቢዎችም በጤና ተቋማት በኩል ከክልሎች ጋር በመነጋገር እንደሚሰጥ ገልጸዋል በተለይ ተፈናቃዮች ወይም ደግሞ ወቅታዊ ግጭቶች ያሉባቸው ቦታዎችን እንዴት ተደራሽ እናደርጋለን የሚለው እንግዲህ ህክትባት ሁሉንም እንዲያካትት አድርገን ነው የያዝ ነው ቅድም እንዳልኩት አንድ ነጥብ አምስት ሚሊዮን ነው እንግዲህ ለሚሆኑ ሴቶች ልጆች ክትባቱ እንዲደርስ በተለይ በትምህርት ቤቶች ብያለውን ትምህርት ቤቶች ክፍት በሆኑባቸው ግጭት ባለባቸው ቦታዎች ደግሞ እንግዲህ ጤና ተቋማትን በመያዝ የጤና ተቋማቶቻችንን በመያዝ ጊዜያዊ የሆነ ክትባት መስጫ ተቋማቶችንም ጣቢያዎች የምንሰጥበት ሁኔታ ይኖራል ለዚህም ደግሞ ከክልሎችና ከሌሎች መንግስታዊና መንግስታዊ ካልሆኑ አካላት ጋር አብረን የምንሰራበት እንደሆነ በዚሁ አጋጣሚ መግለጽ ይፈልጋለሁ የኢትዮጵያ ከ2011 ጀምሮ ሲሰጥ በቆየው የማዕፀን ካንሰር ክትባት ወደ 64 ሚሊዮን የሚጠጉ ዕድሜያቸው 14 ዓመት የሚሆኑ ልጃገረዶች እንዲከተቡ መደረጉን በዚሁ ጊዜ ተጠቁሟል ዘገባው የመቅደስ ጥላውን ነው አሜሪካ በኢትዮጵያ የተፈጸሙ ያሉ የሰብአዊ መብት ጥሰቶች ሀገሪቱ ካለም አቀፉ የገንዘብ ተቋም አይኤምኤፍ የፋይናንስ ድጋፍ ለማግኘት እያደረገች ያለውን ጥረት ላይ አሉታዊ ጥላውን ሊያሳርፍበት ይችላል ብላለች የአይኤምኤፍ ኃላፊዎች በምንዛሬ ጥረት እየተፈተነ ላለው የኢትዮጵያ ኢኮኖሚ የገንዘብ ድጋፍ ማድረግ በሚቻልበት ሁኔታ ላይ ከሀገሪቱ ባለስልጣናት ጋር ለመወያየት ወደ ኢትዮጵያ እንደሚመጡ ብሉምበርግ ዘግቧል ብሉምበርግ ይህንም በሚመለከት ከአሜሪካ የውጭ ጉዳይ መስሪያ ቤት አገኘው ባለው የኢሜይል ምላሽ አሜሪካ የኢትዮጵያን የሰብአዊ መብት ሁኔታ ቀጣይነት ባለው መልኩ እንደምትከታተል ና አሁን ላይ ያሉ የመብት ጥሰቶች አሜሪካ ለአይምኤፍ የምታደርገውን ድጋፍ እንዲቀዘቅዝ ሊያደርገው እንደሚችል ማስታወቋን ነው የገለጸው የውጭ ጉዳይ መስሪያ ቤቱ አክሎም እንዳስታወቀው በአማራና ኦሮሚያ ክልሎች እየተፈጸሙ የሚገኙ የሰብዊ መብት ጥሰቶች አሜሪካን ያሳስቧታል ይህ የአሜሪካ አቋም ይፋ የተደረገው አይምኤፍ የኢትዮጵያን የኢኮኖሚ ለመደገፍ የሚያግዝ 115 ቢሊዮን ዶላር የሚገመት የፋይናንስ ድጋፍ ሊያደርግ በሚችልበት አግባብ ላይ ውይይት ሊደረግ በተቃረበበት ወቅት መሆኑ ነው በዘገባ የተገለጸው በኢትዮጵያ ሳይበር ምህዳር ላይ ሊያጋጥሙ የሚችሉ ጥቃቶችና ስጋቶችን ለመከላከል የሚያግዝ የሳይበር ደህንነትና የዲጂታላይዜሽን ሽግግር ጉባኤ ነገ በአዲስ አበባ ከተማ እንደሚካሄድ ተገልጿል የኢንፎርሜሽን መረብ ደህንነት አስተዳደር ከኢትዮጵያ ሳይበር ደህንነት ማህበር ጋር በመተባበር የሚያዘጋጁት ጉባኤው የዘርፉ ባለሙያዎችና ባለድርሻ አካላት የሳይበር ደህንነት ላይ በሚያጋጥሙ ችግሮች ዙሪያ በመወያየት መፍትሄ የሚያቀርቡበት መድረክ መሆኑን ተቋማቱ ትላንት በሰጡት የጋራ መግለጫ አስታውቀዋል በዚህ ጉባኤ የሳይበር ደህንነት ፖሊሲዎች የሳይበር ና በተያያዙ ርዕሰ ጉዳዮች ላይ እንዲሁም በአጠቃላይ የሳይበር ምህዳሩን የሚቃኙ የተለያዩ ጥናታዊ ጽሁፎች ቀርበው ምክክር ይደረግባቸዋል ተብሏል በተጨማሪም የጉባኤው መዘጋጀት በዘርፉ ላይ የሚሰሩ አካላትን ከማስተሳሰር ባለፈ ማህበረሰቡ ስለ ሳይበር ደህንነት ግንዛቤ እንዲኖረው የማድረግ አላማ እንዳለው የተነገረ ሲሆን የተለያዩ የውጭና የሀገር ውስጥ ተሳታፊዎች እንዲሁም ከፍተኛ የመንግስት ኃላፊዎች እንደሚገኙበትም ሰምተናል በኢትዮጵያ ፍሰትን የተመለከተ ሀገራዊ መረጃ ለማደራጀት እየተሰራ መሆኑን የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል ሚኒስትሩ ባለፉት ስድስት ወራት ፍሰትና ህገወጥ የሰዎች ውውርን ለመከላከል በግንዛቤ ፈጠራ ዙሪያ የተከናወኑ ተግባራት ላይ መልከታ ማካሄዱን የገለጸ ሲሆን በርካታ ዜጎች በየጊዜው በህገወጥ መንገድ ከሀገር ሲወጡ በድንበር ጠባቂዎችና ሌሎች የተደራጁ አካላት እጅ እየወደቁ ለከፍተኛ የጤና የስነ ልቦናና የአካል ጉዳትና ለወሲብ ጥቃት እንደሚጋለጡም ተነግሯል በዚህም መደበኛ ያልሆኑ ፍሰትን መከላከል የተለያዩ ተቋማትን አቀፈ የግንዛቤ ፈጠራ የስራ ቡድን በአዋጅ ተቋቁሞ ወደ ስራ መግባቱን ባለፉት ስድስት ወራትም የተለያዩ ተግባራትን በቅንጅት ሲያከናውን መቆየቱ ተገልጿል እንዲሁም ፍሰትንና ህገወጥ የሰዎች ዝውውርን ለመከላከል የሚደረገው ጥረት ተቋማት እንዲደግፉ ጥር የቀረበ ሲሆን መደበኛ ያልሆነ ፍሰትንና ህገወጥ የሰዎች ዝውውርን ወንጀል መሆኑን ለህብረተሰቡ ከማስገንዘብ በተጨማሪ ለተጎጂ ተመላሾች ድጋፍ ለመስጠት እየተሰራ መሆኑን የሴቶችና ማህበራዊ ጉዳዮች ሚኒስቴር ያገኘ ነው መረጃ ያሳያል ተመልካቾቻችን የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው የኢትዮጵያ ኤሌክትሪክ አገልግሎት ለአዋሳ ኢንዱስትሪ ፓርክ የሚያቀርበውን ኤሌክትሪክ ኃይል በጥፍ ሊያሳድግ መሆኑን አስታውቋል የኃይል አቅርቦቱን ለማሳደግ የሚያስችለውን አጠቃላይ የግንባታ ስራ ለማጠናቀቅ 19 ሚሊዮን ብር በአገልግሎቱ ተመድቦ እየተሰራ የሚገኝ ሲሆን አሁን ላይ የሲቪል ስራው ሙሉ በሙሉ በማጠናቀቅ ወደ ኤሌክትሪክ ስራው ለመግባት ዝግጅት እየተደረገ መሆኑ ተገልጿል የኢትዮጵያ ኤሌክትሪክ አገልግሎት ለፓርኩ የሚያቀርበውን ኤሌክትሪክ ኃይል ለማሳደግ አሁን የተጀመረው ፕሮጀክት ሲጠናቀቅ 120 ሜጋዋት ለማቅረብ የሚያስችለው መሆኑን ነው የተጠቀሰው ይህ ፕሮጀክት ፕሮጀክት ተጠናቆ ወደ ስራ ሲገባ ቀደም ሲል የነበረውን የኃይል መቆራረጥ ለመቀነስ እንዲሁም ለኃይል ብክለት ያለውን ተጋላጭነት ለመቅረፍ ያስችላል ብሏል ግንባታው በአሁኑ ወቅት አጠቃላይ የሲቪል ስራው 99 በመቶ የተጠናቀቀ ሲሆን 27 ኪሎ ሜትር የመሬት ውስጥ መስመር በኮንክሪት የመገንባት ግራና ቀኝ የኤሌክትሪክ ገመድ አቃፊ ብረቶችን የመትከል ስራውም ተከናውኗል ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል ታላቁ የረመዳን ወርን በማስመልከት የአፍጥርና የማዕድ ማጋራት መርሃ ግብር በአዲስ አበባና በተለያዩ የተመረጡ የክልል ከተሞች ሊካሄድ እንደሆነ የባህልና ስፖርት ሚኒስቴር ገለጸ በመጪው 30 የረመዳን ቀናት በአዲስ አበባና በክልል ከተሞች በጎዳና ላይ የሚኖሩ ወገኖች በተፈጥሮና በሰው ሰራሽ ችግሮች ከቀያቸው ለተፈናቀሉና የመሳሰሉ ድጋፍ የሚሹ ወገኖችን በመለየት ያለ ሃይማኖት ልዩነት ሃይማኖታቸው በሚፈቅደው ስርዓት የማስፈጠርና ማዕድ የማጋራት መርሃ ግብር እንደሚካሄድ ነው ሚኒስቴር መስሪያ ቤቱ የገለጸው በዚሁ መርሃ ግብር ላይ ከተለያዩ የበጎ አድራጎት ተቋማት ጋር በመተባበር ለዕለት የምግብ ፍጆታ የሚውሉ የዘይት ዱቄት ሩዝና የተለያዩ የንጽህና መጠበቂያ ቁሳቁሶችን ለመለገስ እንደታቀደም ተገልጿል ለዚህ ድጋፍ የሚውሉ ወጪም ከለጋሽ ተቋማትና ግለሰቦች ለማሰባሰብ የታቀደ ሲሆን ከ72 ሚሊዮን ብር በላይ ገቢ በማሰባሰብ ከ90 ህዝብ በላይ ተደራሽ ለማድረግ እንደታቀደ ከባህልና ስፖርት ሚኒስቴር ያገኘ መረጃ ያመለክታል